በተጠናቀቁ የኮሪደር ልማት ስራዎች የታየው የመፈጸም አቅም በቀሪ ምዕራፍ ስራዎች ላይም ተጠናክሮ እንደሚቀጥል የአዲስ አበባ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ዣንጥራር አባይ ተናገሩ። የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ዣንጥራር አባይ ለኢዜአ እንደገለጹት በከተማዋ የተጠናቀቁትን ጨምሮ በመገንባት ላይ ያሉት የኮሪደር ልማት ስራዎች የአዲስ አበባን ገጽታ በመቀየር ተወዳዳሪነቷን ከፍ ያደረጉ ናቸው ብለዋል። ከአዲስ አበባ በተጨማሪ በሀገር አቀፍ ደረጃ የኢኮኖሚ መነቃቃትን ለመፍጠር እንደሚያግዝም እንዲሁ ዘመናዊ የአኗኗር ዘይቤ በመፍጠርና የስራ ባህልን በመቀየር ረገድ ጉልህ አስተዋጽኦ ማበርከቱንም ነው የጠቆሙት። በመጀመሪያው ምዕራፍ ተገንብተው የተጠናቀቁ የኮሪደር ልማት ስራዎች ለአገልግሎት ክፍት ተደርገዋል ብለዋል። በቀጣይም በአራት ኪሎ አካባቢ እየተገነባ ያለው አራት ኪሎ ፕላዛ የገበያና የመዝናኛ ማዕከልን ጨምሮ ሌሎች የኮሪደር ልማት አካል የሆኑ ግንባታዎች እየተከናወኑ እንደሚገኙ አብራርተዋል። ቀሪ ያላለቁ ፌስቱ ብለን የያዝናቸው ደግሞ አሁንም እየተሰሩ ናቸው ያሉት። ለምሳሌ አሁን የምንገኝበት አንዱ እኔ ከማስተባበራቸው ኮሪደሮች መካከል አራት ኪሎ ፕላዛን ጨምሮ ወደ መገናኛ ድረስ ከአራት ኪሎ እስከ ኬንያ ኤምባሲ ድረስ ያለው የመጀመሪያው ፌዝ አልቋል። ሁለተኛው ፌዝ ከኬንያ ኤምባሲ እስከ ዲያስፖራ አደባባይ አሁን እያለቀ ያለው ነው። ይህንኛውን ፕላዛ ጨምሮ እንግዲህ ግዙፍ ፕላዛ ነው የቆምንበት ቦታ ላይ። ይህን ጨምሮ እየተከናወነ ነው ያለው። በመሆኑም በተጠናቀቁ የኮሪደር ልማት ስራዎች ላይ የታየውን የመፈጸም አቅም የማስቀጠል ስራው ተጠናክሮ እንደሚቀጥልም ነው የገለጹት። አመራሩ በኮሪደር ልማት ስራዎች ላይ ከህዝቡ ጋር ተቀራርቦ መስራቱን አስታውሰው ህዝቡም የልማት ስራው ላይ ንቁ ተሳትፎ ማድረጉን ተናግረዋል። በቀጣይም በከተማዋ ለሚከናወኑ የኮሪደር ልማት ስራዎች ህዝቡ ተባባሪነቱን አጠናክሮ እንዲቀጥል ጥሪ አቅርበዋል። የአዲስ አበባ ህዝብ የተረዳ ነው። ይህን ልማት ፈጥናችሁ ጨርሱ፣ በጥራት ስሩ፣ በጊዜ ለመጨረስ ሞክሩ፣ ፍትሃዊ ሆኑ፣ አድሎ አይፈጸም፣ እኩል አስተናግዱን የሚሉ ጥያቄዎች ካልሆኑ በስተቀር ልማቱን አስቀጥሎ የሚለው እሳቤ ያደገ ነው። ስለዚህ ነገም ከነገ ወዲያም በተወሰኑ ልማቶች አልምተን የምንቆም ባለመሆኑ ሁሉም አካባቢ ደረጃ በደረጃ እያለማን ስለምንሄድ በፖዘቲቭ ቀናነት አብሮ በመመካከር በመወያየት ቀረብ ብሎ ችግሮችን በመረዳት ከትክክለኛው ሰው ትክክለኛ መረጃ በመውሰድ ልማቱ አጋዥ እንዲሆን የተለመደውን ባህሪ በኮሪደሮቹ ባየነው ስነ ምግባር መሰረት መላ ህዝባችን ይህንን ቀና ሆኖ እንዲያግዘን እንዲደግፈን እንፈልጋለን። ከኛ በኩል የሚታዩ ጥቃቅን ስህተቶች ካሉ ደግሞ አዳማጭነታችንን ከፍ አድርገን እያዳመጥን ችግሮችን እየፈታን ከተማችንን ውበት እያለማን እያረጋገጥን እንሄዳለን ብዬ አስባለሁ።